አንደኛ ሳሙኤል ምዕራፍ 25 ከቁጥር 1 ጀምሮ ያለው ቃል ስፍራውን በጌታ ስም አነባለሁ። በጌታ ስም እንሰማለን። ሳሙኤልም ሞተ፣ እስራኤልም ሁሉ ተሰብስበው አለቀሱለት፣ በአርማቴም በቤቱ ቀበሩት። ዳዊትም ተነስተ ወደ ፋራን ምድረበዳ ወረደ። በማኦንም የተቀመጠ አንድ ሰው ነበር፣ ከብቱም በቀርሜሎስ ነበር፣ እጅግም ታላቅ ሰው ነበር። ለእርሱም 3000 በጎችና 1000 ፍየሎች ነበሩት። የቀርሜሎስም በጎቹን ይሸልት ነበር። የሰውየውም ስም ናባል፣ የሚስቱም ስም አቢጊያ ነበር። የሴቲቱም አእምሮ ታላቅ፣ መልኳም የተዋበ ነበር። ሰውየውም ግን ባለጌ ነበር፣ ግብሩም ክፉ ነበር፣ ከካሌብም ወገን ነበር። ዳዊትም በመድረበዳ ሳለ ናባል በጎቹን ይሸልታል የሚል ወሬ ሰማ። ዳዊትም 10 ጎልማሾችን ላከ። ለጎልማሾችም አለ፣ ወደ ቀርሜሎስ ወጣችሁ ወደ ናባል ሂዱ፣ በስሜም ስለ ሰላም ጠይቁት፣ እንዲህም በሉት፣ በደህንነት ኑር፣ ለአንተና ለቤት ለአንተም ላሉት ሁሉ ሰላም ይሁን። አሁንም በጎችን እንድትሸልት ሰምቻለሁ፣ እረኞችም ከእኛ ጋር ነበሩ፣ ከቶ አልበደልናቸው። ተባረከልን። ይያለ ቃሉ ይቀጥላል። እየ የምንሰማው ቃል ለባለትዳሮች ይሆናል። በአንዳንድ ቤት በአንዳንድ መስሪያ ቤት ለሚሰሩ ሰዎች ተቀጣሪ ለሆናችሁም ይሆናል። አሜን። በፖለቲካ ላይ ለሚሰሩ ሰዎች ይሆናል። በቸርች ላለው ጉዳይም ይሆናል። አሜን። እግዚአብሔር ከእናንተ ይወት መለየት ያለበት ይሄኛው ጉዳይ ዛሬ ማታ ይለየዋል። አሜን። እስከ ዛሬ ችላችሁ መታችሁ ከሆነ ከዚህ በኋላ ግን ነገር ሁሉ መልካም ይሆናል። አሜን። ደስታችሁ ብዙ ይሆናል። አሜን። ኢየሱስ ጌታ ነው። አሜን። ባኑ ቦታ ላይ ሲናይ ቃል ላይ ሲናይ ስለ ምስትና ስለ ባል ነው። ኢየሱስም አብጊያ፣ ኢየሱስም ናባል። ናባል የሚባለው ሰው ሀብታም ነው። ናባል የሚባለው ቃል የቃሉ ትርጉም ጅል እንደማለት ነው። ሰውየው ሀብታም ነው እንጂ ባለጌ ነው። ሀብታም ነው እንጂ ጅል ነገር ነው። ሀብታም ነው እንጂ ሰካራም ነው። ሀብታም ነው እንጂ አጋንንት አለበት። ሀብታም ነው እንጂ ማታ ማታ ጠጥቶ ሁሌ ወደ ላይ ይለዋል። ካፉ የሚወጣ ወርድ ሁሌ ያስቀይማል። ሰውየው ግን ያለው ገንዘብ ብቻ ነው ያለው። ባለቤቱ ደግሞ አብጊያና የምትባለው መልኳ ቆንጆ፣ በጣም ታምራለች። አስተዋይ፣ ብርቱ፣ ተናጋሪ፣ ከሰው ሁሉ ጋር መኖር የምትችል ትግስተኛ። ሁልጊዜ ይገረማለሁ። እቺ ቆንጆ ሴት፣ እቺ ጀግና ሴት መልኳ ያምራል፣ ህይወቷ ያምራል፣ ንግግሯ ያምራል፣ አካሄዷ ያምራል። እቺ ቆንጆ ሴት ይሄን ባለጌ ሰውዬውን እንዴት እንዳገባች አላውቅም። መቼም ያን ያክል ቆንጆ ሴት ለገንዘብ ብላ ኢየሱስ አታገባም፣ ግን አገብታለች። አንዳንዴ ያጋጥማል። በመስሪያ ቤት፣ በቸርች፣ በመንደር በሆነ ቦታ ላይ ወንበር የያዘው ባለጌ፣ በስሩ የምሰራ ታታሪዎች፣ አዛዡ ምንም አይገባም፣ ታዛዡ ለሁሉም ምቹ የሆነ ሰው አንዳንዴ ይከሰታል። ኢየሱስ ጌታ ነው። እስቲ ቀኝ ከፍ አድርግና እግዚአብሔር ያዘጋጀልኛል፣ እግዚአብሔር ያዘጋጀልኛል። ድገሙና እግዚአብሔር ያዘጋጀልኛል፣ እግዚአብሔር ያዘጋጀልኛል። ድገሙና እግዚአብሔር ያዘጋጀልኛል፣ እግዚአብሔር ያዘጋጀልኛል። እነዚህ ሁለት ሰዎች አንድ ላይ ያሉ ሁላችሁ እንደምታውቁ ሳኦል ሁልጊዜ ዳዊትን ያሳድደዋል። ከሳኦል ፈርቶ ጫካ ውስጥ ነው ያለው ዳዊት። ጫካ ውስጥ ሲገባ የዚህ የሀብታም ሰዎች ብዙ በጎችን አየ። ዳዊት ያለው እንዲህ ነው፣ እናንተ የኔ ወታደሮች ሁላችሁ ስሙኝ። እኔ ድሮ ቢሆንም በግ ነው የምጠብቀው፣ ዛሬ ደግሞ በጉ የማን እንደሆነ ባይታወቅም ያው በጎች መጥተዋል። ታንኪዩ የሚል ሰው ባይኖርም፣ ደሞዝ ባይከፈልም፣ አውሬ እንዳያገኝ፣ ክፉ እንዳያገኝ ሁልጊዜ እነዚህን በጎችን ጠብቅ ብሎ ቀንም ይጠብቃል፣ ያስጠብቃል፣ ማታም ይጠብቃል፣ ያስጠብቃል። ለረጅም ጊዜ ቆይቷል።
አንድ ጊዜ ወሬ ይሰማል ይሄ ሀብታም ሰውዬ በስራ ሲከታማ ስለሆነ ልዩ የሆነ ግብዣ ያዘጋጃል ይሄ ወሬ ሰማው ዳዊት በእጁ ካሉ ሰዎች መካከለ አስሮችን ጠርቶ ኑ ሄዱና ለናባል እንዲበሉት በመልካም ቀን መተናል በክፉ ቀን አይደለም ለኛ ብለ ሳይሆን ለራሴና ለሰው ብለ ያዘጋጀው ግብዣ እንዳለ ሰምተናል በእጃችን ጦር አለ መሳሪያ አለ ጦር አለ መሳሪያ አለ ብለን ምንን ክፉ አድርገን አናቀም አንድ ቀን አላስቸገረንም ቀንም ማታ በጎችን ካውረ ጠብቀናል ማንንም የበላ ካለ ከዛ ምግብ ዛሬ ለኛ ለምሳ የሚሆን ምግብ ላክልን ብሎ ዳዊት ሰዎችን ላከ እነዚያ ሰዎች መጡና ጠየቁ ናባል ዳዊትን ያላከን ዛሬ ምሳ ላክ ብለዋል ተብሎ ሲነገር ያለው እንዲህ ነው ለመሆኑ ዳዊት ማን ነው ምንጩ ማይታወቅ ማይረባ ብሎ ቁጣ ላከ ስድብ ላከ ዳዊት ከተማ ጎዝግዞ ቢላ አዘጋጀቶ ቀባቶ ፈቶ ቁጭ ብሎ ምግብ እየጠበቀ ባዶ መጡ የት አለ ምሳ አይ ምሳ ምሳ ቀርቶ በሰላም በመጣን አንተ ምግብ ልካል እሱ ግን ስድብ ልኮልሃል አንተ ምግብ አምጡ ብለሃል እሱ ሰደበ እኔ አላምንም ማለ የሚያናገረው ከሃምሳ አለቃ ነው እኔን ካላመንክ ጠይቆ አስራ አለቃ ብሏል ሰደበ ምን ብሎ ሽፍታ ብሏል አለኝ አ እኔና እቺ ንግግር ብቻ ዳዊት ማን እንደሆነ እቺ ንግግር ብቻ ናባል ምን እንደሆነ እቺ ንግግር ብቻ አብጊያ ማን እንደሆነች መዘነች ዳዊት ሽፍታ የሚባለው ወሬ እንደሰማ በቁጣ ተነሳ እኔ ወታደር ነኝ 600 ሰው አለ ጦር የያዘ ሰው እኔ ዳዊት ማን እንደሆንኩ አቅመን ካላሳየው ብሎ በቁጣ ተነሳ እናንተ ወታደሮች አቤት 200 እዚህ ይቆይ 400 ወታደሮች ልበሱ አሁን ተነሱ ሁሉ ተነሳ እሳት ለብሶ እሳት ጎርሶ በቁጣ ናባልን ብቻ አይደለም የከተማ ሰው ሁሉ እኛ ካላጠፋን ዳዊት በዛ በኩል እንደዚህ ሲዘጋጅ አንድ ሰው ነው መቶ ላብጊያ እንዲህ አላት ባለጌ ባልሽ በእኛ ላይ ሁሌ አፍ ይከፍታል የእኛ ችግር የለም እኔ ዳዊት ማን እንደሆነ ያውቃለሁ ካነኩ አይነካ ከነኩ አይለቅም ዳዊት ከወታደር አለው አሁን ሳኦል ከቤተ መንግስት መጥቶ እሱ ሊያድነው እንዴ የዳዊት ባህሪን ያውቃለሁ ወሬ እንደሰማ ከሆነ ዳዊት እየመጣ ነው የምታደርጊው አድርጊ አላት አብጊያ ወዲያው ይህን ወደ ሰማችና ምበላ ምጠጣ ጫነች ቶሎ ያዘች በሩጫ ተነሳች የት ነው የምትሄደው ወደ ባሏ ጋር ሳይሆን ወደ ዳዊት ጋር መንገድ ላይ ትራፊክ መኪና እንደሚያስቆም በመሃል ደረሰችና እጅ አነሳች ዳዊት አቤት አንዴ ቁም ማን ነሽ አንተ እንዳታስቆመኝ አንዴ አቆማለች ማን ነሽ አንቺ ባለጌ ባለ ሰደበ አይደለ ሰደበ እንት ያለሽ እንዴ ሙሉጭ ነው ያደረገኝ አይዞ ዳዊት እኔ ባለቤቱ ነኝ አለች ምን አልሽ እኔ ባለቤቱ ነኝ ምን ማለትሽ ነው ስለ አንተ ወሬ ሰምቻለሁ ንጉስ እንደምትሆን ስለ አንተ ወሬ ሰምቻለሁ ነቢይ እንደምትሆን ስለ አንተ ወደ ሰምች ያለው እስራኤል ሁሉ ባንተ እንደሚያርፍ አንድ ባሌ ግን ሰድቧል ባሌ እንደ ስሙ ነው አለችው የስሙ ትርጉም ጅል ማለት ነው እንደ ስሙ ነው ባሌ ሳኦልን ችለሃል ባሌ እንዴት ያቅታል መንግስትን እንኳን ችለሃል ባለጌ ሰው አንተ እንዴት ያቅታል ሐሳብሽ ያሳጠነ ምንድነው የምትይ እኔ የሰው ምስት ወኘ
እንደምታይ የኔ መልክ ቆንጆ ነኝ ቁመቴ ያምራል መልኬ ያምራል አይምሮ ብሩክ አይምሮ አለኝ በሆነ ቀን እንደ ድንገት ከዚህ ከባለጌ ባሌ ጋር ተገናኘው ከባለጌ ባል ጋር ጧትም ይሳደበኛል ምሳ በልቶ ይሳደበኛል እራት በልቶ ይሳደበኛል ተኝቶ ራሱ ይሳደበኛል ወደ ላይ ይለዋል زاري بفتا شي وندي متو يسلف حق الله اسك زاري درس شي ماغله اللهكم الغايل القيركم عند كيفو كان التناغركم كباله بيتي كان كبالغي باليه كان ينوركو نو اني تراسو اني كونكو نغي نغوس متونو انت عند سو تناغرو يكتما وندو كله اطفالو تلاله اند እግዚአብሔር ካንተ ያረቀው አለች ሰደበንኩ ሰምቼ ያለው እኔኮ በዚህ ሰዓት ያለበት መከራ ማቀው እኔ ነኝ በርሃና ያለው ችግር ውስጥ ነኝ ያለው ጫካ ነው ማድረው ሰምቼ ያለው ዛሬ ጫካ ብትሆንም ነገ ቤተ መንግስት ያንተ ይሆናል ዛሬ የሚበላ ባይኖርም ነገ ንጉስ ነው የምትሆነው አሜን ዛሬ ሰው ሁሉ ቢያሳድድን ነገ ሰው ሁሉ ያጨበጨብልሃል አሜን እኔኮ ብዙ ሰው አለ በእጄ ላጠፋው ይችላልም ሴት ነሽ ብለ እምቢ ብለ ቢትየት ልታጠፋ ትችላለ ንጉስ በሆንክ ጊዜ ግን እግዚአብሔር አይለቅም ማለት አይምሮን ሁሉ ይከሳል ህሊና አይለቅም ሰው ከእንቅልፍ እንደሚነቃ ዳዊት ድካመት ነቃ በመጨረሻ ምትዩ ነገር አለ አላት አለኝ ምን ነው ምትይ በጎቹን ጠብቀው አለች በጎቹን አው በጎቹ እየሰደበኝ ይሄ ነው ክርስትና አለች yes ክርስትና ይሄ ነው አሜን ታዲያ ክርስትና ማለት አበባ ለሰጡ አበባ መስጠት ነው እንዴ ቁርጣ በለኝ ላበላ ብቻ ነው እንደ ግራ በመታ ቀኝ ለሚያሳድድም መልካም ማድረግ ዳዊት አንተ ንጉስ ነህ ካንተ ጋር ብዙ ላውራ አልችልም እኔ ግን ዛሬ እቺ ልምከር ተመለስ አይምሮን አየ ህይወቱን አየ ለአይምሮ ስማ ወጣ እኔንም ከጉድ ያወጣኝ እንደምትዩ እኔኩ መሄደው ና ባል ሳይው ማጣው ያገር ወንድ ሁሉ አጠፋ ነበር አሁን ስትናገሪ ገብቶኛል 600 አለ ወታደር በኔ እጅ አንድም ሰው ተዋላለኝ እኔም ቾክ ይያለሁ ከዛሬ ጀምሮ አይምሮሽን የተባረከ አይምሮ ብያለሁ እና ለመለስ ተመለስ እናንተ ወታደሮች ተመለሱ ከዛ ጉዞ ጀመረ ልክ እሱ ጉዞ ሲጀምር ደፍ ምን አርግ ነው የምትይኝ ደሞ አንተ የተቀባ ሰው ነህ የተቀባ የነካ ሰው እድሜው አጭር ነው ባለ ባለጌ ባለ በማንም ላይ አፍ ከብቶ ባንተ ላይ አፍ ከብቷል አንተ ባትናገርም እግዚአብሔር ይሄን ሰው ይቀስፈዋል ከዚህ በኋላ እድሜ አጭር ነው እና ማይቢ እሱ ከሞተ ከደየከኝ አለው ዳዊት ተመለሰ ጉዳዩን ጨርሳ ወደ ቤት ሲተመለስ እሰ ካራም ባሏ ተኝቷል ማታ መጣች አየች ተኝቷል ጠጥቷል ደሞ አይ እንኳን ሰክሮ በደላ ማይገባው ጧት ልምጣ ብላ ጧት መጣ በሩን ታንኳኳለች ማነ አብጊያ ነኝ ግቢያ ገባች ምን አለ ቢያንተ ተኝታል እግዚአብሔር ሞገስ ባይሆን ኖሮ ዳዊትና የዳዊት ሰራዊት ትላንትና ማታ መቶ አጥፍቶ ነበር ወነተሽ ነው የምታወሩ ወነተን አማራው ግፊት ተነሳበት ሱካር ተነሳበት በድንጋጥ ብቻ ወደቀ አንድ ቀን አስተማመችው ሁለት ቀን አስተማመችው በአስረኛው ቀን ናባል ሞተ
ናባል ሲሞት የዳዊት እጅ የለበትም ናባል ሲሞት ያብጊያ እጅ የለበትም ናባል ሲሞት ብቻኛ የእግዚአብሔር እጅ አለበት አሜን አንተ አትቸኩል የማይስት የእግዚአብሔር ፍርድ በዚህ ወር ይሆናል አንተ አትቸኩል አሜን ሲንዲዮና እንክርዳዱ ይደግ አሜን ሲንዲዮም ይሁን yes እንክርዳዱም ይሁን በቅርብ ጊዜ ግን ይሆናል አሜን ለይቶ የሚመጣ የእግዚአብሔር ጦር ይነሳል አሜን ኃጢአተኛውን ከጻድቁም ሰሞኑ እግዚአብሔር ይለያል አሜን ቀጭር ሲንዲ እንክርዳድ ይመስላል የኛ ፍርድ ልካ ይመጣ አሁን ለብዙዎቻችሁ ዛሬ ማታ የምስራች አሜን ሁለት ጉዳይ ይሆናል የመጀመሪያ በሰባት ማህተም የተመታ ነገር yes የማይሞከር መዝገብ ይከፈታል አሜን እናንተ የዘጋችሁን እግዚአብሔር ይከፍታል አሜን ዳኛ የዘጋውን እግዚአብሔር ይከፍታል አሜን ሰዎች የዘጉን እግዚአብሔር ይከፍታል አሜን ስለዚህ ዛሬ ማታ እንዲልበልሽ አታልቅሽ አሜን አታልቅሽ አሜን አሁን ዘመን ደርሷል ደርሷል አሁን ጊዜ ደርሷል አሜን አሁን ዘመን ደርሷል አሜን አሜን ሁለተኛ ነገር አፍ ያለው ስልጣን ያለው ዘመድ ያለው ጓደኛ ያለው መናገር የሚችል ይሄ የሚያክል ምላስ ያለው ሰው ሁሉ ሰሞኑ አፍ ስለከፈተ ልብ አይውደቅ አሜን እኔ ዛሬ ጸልያለሁ አሜን ከአንድ ወር በኋላ እንኳን ሰዎች አይደለም ውሻ እንኳን ባንተ ላይ ምላስ አያነሳ አሜን እግዚአብሔር ጣልቃ ይገባል ይገባል ስላንተ ይፈርዳል አሜን ስላንቺ ይፈርዳል ይፈርዳል ቀኝ ከፈርግና እግዚአብሔር ይፈርዳል በሰ እግዚአብሔር ይፈርዳል ድገሙና እግዚአብሔር ይፈርዳል በሰ እግዚአብሔር ይፈርዳል አትበሻሸቁ በጌታ አሜን አትበሻሸቁ አሜን አትጣሉ በጌታ አሜን እና ምንድነው የሚሆነው ከዛሬ ማታ ጀምሮ እግዚአብሔር ሥራ ይጀምራል አሜን እግዚአብሔር ውገሩ ይጀምራል ይጀምራል እግዚአብሔር ጣልቃ ይገባል ይገባል በእጅ ማንሱ አይሞትም አይሞትም ወደ ክስም አትሄድም አልሄድም ወደ ዳኛም አትሄድም አሜን ቅን ፈራጅ ሆኖ እግዚአብሔር ይነሳልኛል አሜን እስያን እግዚአብሔር ይነሳልኛል እግዚአብሔር ይነሳልኛል አሜን አሜን በመስሪያ ቤት ካለው ከባለጌ በትዳር ላይ ካለው ከባለጌ በቸርች ካለው ከባለጌ ለምን እንደተገነኘ ባታቁም አንድ ላይ ሆናችሁ ሊሆን ይችላል አሁን ምንም አይነት ሙከራ አያስፈልግም አሁን ዘዴ አያስፈልግም እኔ ግን የማውቀው አንድ ነገር አለ አላስፈላጊ እጆች ከዚህ በኋላ ካንተ ይለያሉ አሜን አብርሃምና ሎጥ ይለያሉ ይለያሉ አረ በቅርቡ ሰማይ ይከፈትልሃል አሜን አረ በቅርቡ ዋናው ይታሰራል ይታሰራል ቀኝ ከፈግና ዋናው ይታሰራል ዋናው ይታሰራል ሰማይ ይከፈታል ሰማይ ይከፈታል እግዚአብሔር ይፈርድልኛል እግዚአብሔር ይፈርድልኛል ዘርጋ ንዚ እጅ ሁለት እጅ አሜን ኩሻ መጫ ላካፕራስታ ላባዲያ ላቦስ ሊፕራጃን ያሎባዲ ጋባንታ አሜን አይዞሽ አብጊያ አሜን አይዞ ዳዊት አሜን ቃል ያለው ትንብት ያለው መንግስት ብነሳን ግለሰብ ብነሳ እናት ብትነ አባት ብነሳ ቶንኮሊን አቃለው የምር ሰው ብኖርም yes አይዞ አሜን እጅን ከፈርግልኝ እርግጠኛ ሆኜና ምናገረው የተቀባን የነካ አንተን የነካ አንቺን የነካ እንዲህ ይሆናል ከተማ ቢሆን ሀገር ቢሆን መንግስት ቢሆን ግለሰብ ቢሆን እጅን ከፈርግልኝ በጌታ ለዘሊላችሁ ወይ እስያነ ኢየሱስ ኢየሱስ አንድ ኢየሱስ ሁለት ኢየሱስ ሶስት ኢየሱስ የመጨረሻ ኢየሱስ አሜን yes እግዚአብሔር ለምን እንዳስቀመጠ ባታቅም ታገስ yes ታገስ አሜን ትዝላቸው ነቢ አብዱ ኤልሳቤል ስራዋ ሚያስጠላ ንግግሯ ሚያስጠላ እይታው ሚያስጠላ መጥፎ ሴት ነቢ አብዱ ጌታን ይፈራል ነቢ አብዱ ያለው ሰው ነው ነቢ አብዱ ዘረኛ አይደለም እንዴት እንደተገነኘ ባያቅም እንደ ድንገት ሆኖ ግን በነሱ ቤት ነው የምኖረው ሁሌ እንዲህ ይላል አባት እግዚአብሔር ሆይ እኔ አንተን አከብራለሁ እኔ አንተን እፈራለሁ
የልብን ታቃለ ግን ከዚህ ሴትዮ ጋር እቺ አመጽኛ አያለ ብዙዎችን በዝሙት ብዙዎችን በፍርሃት ብዙዎችን በንግግር የጣለች ነው ግን በሷ በትቁጭ አድርገኛል ለምን እንዳስገባኝ ባላቅም አንተ ውጣ አስከምትለኝ ከሷ ጋር በክፋት ባልተባበርም አንተ ባስከመከኝ ቦታ አይቀመጣለሁ አሜን ከብዙ ቀን ቆይታ በኋላ አንድ ቀን ከጓዳ ወደ ሳሎን ሲወጣ እንዲህ የሚል ደብዳቤ አየች ዛሬ ማታ የሚገደሉ 100 ነቢያቶች የሚል ስም ያለው ጠቅጣር በዛ አየ ነብዩ አብዱ ዛሬ ማታ የሚገደሉ 100 ነቢያቶች ስም ዝርዝር አንደኛ በርገና ሁለተኛ እስራኤል አሁን ጌታና መሰከ እሰይ እስከዛሬ ወለዚህ ቤት ለምን እንዳስገባኝ ቆንጅና የሚልከ ቢቃተ ሊገለጥ አሁን ደርሷል ጊዜ አሜን እኔ ያለው ነቢያቶች አይሞቱ አሜን እኔ ያለው የተቀበሉ ሰዎች አይሞቱ አይሞቱ አሜን ቀኝ ከፈርግና እኔ ያለው በስቲ እኔ ያለው ድገምስ ያኔ እኔ ያለው ድገምስ እኔ ያለው አንዳንድ ሰዎች ስሙኝ በዛ ትዳር በዛ ቸርች ውስጥ በዛ ራይ ውስጥ በዛ ቢሮ ውስጥ በዛ መስሪያ ቤት ውስጥ እንደሌሎች ተንኮል ሳታቅ ለምን እግዚአብሔር አንተን እንዳስገባ ባታቅም የማያጉደ ሁሉ አስጠላኝ ብለህ ቦታ ለቀ እንዳትወጣ ሰሞኑ እግዚአብሔር ባንተ ሆኖ የሚሰራው ስራ አለ አሜን እግዚአብሔር በዚህ ወር ባንተ ሆኖ የሚሰራው ስራ አለ አሜን በዚህ ጉባኤ ውስጥ ልክ እንደ ዮሴፍ ዮሴፍ እራሱ ታስሮ የሌሎች ሰዎች ራእይ ይፈታል እራሱ የራሱን ያልፈታ ለራሱ ታስሮ አለ ለራሱ ግራ ገብቷል እሱ ግን የሰዎችን ይፈታል yes አሁን በዚህ ጉባኤ ውስጥ አላችሁ ብዙዎቻችሁ ያንተ ጥያቄ ሳይፈታ የሰዎች ባንተ ይፈታል የእንትና ባንተ ይፈታል የእንትና ባንተ ይፈታል እኔ ግን የማውቀው አንድ ነገር አለ አሜን ይሄ ወር ያንተ ወር ይሆናል ይሆናል ተራኛው አንተ ነህ አሜን ተራኛው አንቺ ነሽ አሜን ጊዜው ያንተ ነው አሜን ዘመኑ ያንተ ነው አሜን አሁን ያንተ ቋጠሮ ይፈታል አሜን እስቲ አሁን የኔ ቋጠሮ ይፈታ በሱ አሁን የኔ ቋጠሮ ይፈታል አሜን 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 አትሉ አሜን ከዛሬ ማታ ጀምሮ ጌታ እግዚአብሔር የተባረከ አይምሮ ይሰጣል አሜን እስቲ አንዴ እጃችሁ እንዲያርጉልኝ ዘርጋጅን በደንብ አታፍርምና አትፍሪ አትዋረጅምና አትደንግጪ አሜን ያን ስድብ ትረሻለሽ አሜን ምርኮ ፈጠነ አሜን ብዝበዛ ቾኮሌ አሜን ለብዙ አመት ተጨንቃለ ቆየሽ ነፍስ ከዚህ በኋላ ሀዘን አይሆንባት አሜን አረ ሀዘን ይወገዳል ይወገዳል አረ ኪሳራ ይወገዳል ይወገዳል አረ ጨለማ ይነሳል ይነሳል ስላንቺ ጌታ ይነሳል ይነሳል ተባረኩልኝ አሜን የምስራች ከዚህ ወር በኋላ እየሰጋችሁ ወጣችሁ እየሰጋችሁ አትመለሱ አሜን ስትወጣ ሰላም ይሆናል ይሆናል ስትመለስ ምስጋና ይሆናል ይሆናል ስትወጣ ሰላም ይሆናል ይሆናል ስትመለስ ምስጋና ይሆናል ይሆናል የስጋት ጊዜ ያበቃል ያበቃል እንደ ሰዎች ፀሐይና ጨረቃ አትጠቀሙም አሜን እግዚአብሔር በሕይወት ዘመን ሁሉ ብርሃን ይሆንልሃል አሜን ብርሃን ይሆንልሻል አሜን ኃይል ይሆንልሃል አሜን እስቀኝ ከፈርግና ከዚህ በኋላ ከዚህ በኋላ በፀሐይና በፀሐይና በጨረቃ ብርሃን ሳይሆን በጨረቃ ብርሃን ሳይሆን አምላክ እግዚአብሔር አምላክ እግዚአብሔር በሕይወት ዘመኔ በሕይወት ዘመኔ ብርሃን ይሆንልኛል ብርሃን ይሆንልኛል ይዘንላችሁ አዎ እግዚአብሔር ብቻ ካንተ ጋር ይሆናል አሜን እግዚአብሔር ካንቺ ጋር ይሆናል ይሆናል መውጣት ያማረ ይሆናል ይሆናል የትም ቦታ ትገባለህ ትወርሳለህ አሜን የረገሽ ቦታ ሁሉ ትወርሳለህ አሜን እኔ ካንቺ ጋር ይሆናል አሜን ቅድም ይያቻው ነው አብጊያ ከናባል ጋር ይያለች ጧትም ስድብ ምሳሳት ስድብ እራት ላይ ስድብ ተኝቶም ስድብ ሲነሳም ስድብ እኔን ገታቀስፈው በሆነ ቀን አሁን በቃ አለው ግዚኦ ከዛ ማንን አገባች ዳዊትን አገባች ዳዊት ዘማሪ ነው ዳዊትን ደሞ ካገባች በኋላ ጧት ዝማሬ ምሳሳት
ዝማሬ አሜን ራሳት ትዘምራለች አሜን ከኝታም ትዘምራለች አሜን ኦማም ራይታ ያለች አሜን ልጸልላችሁ ወይ አዎ የካሳ ግዜ መጥቷል አሜን የካሳ ግዜ መጥቷል መጥቷል የካሳ ግዜ መጥቷል አሜን የካሳ ግዜ መጥቷል አሜን የካሳ ግዜ መጥቷል አሜን በእናንተ ውስጥ ለረጅም ጊዜ ውርደት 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 ክሳራ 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 እየተገበ ሰው አለ እኔ ዛሬ መጸለይ እፈልጋለሁ አሜን ይሄ ወር ሳይልቅ እግዚአብሔር ስራ ይጀምራል አሜን ከዚህ በኋላ አንደኛ ምስጋና ሳይልቅ ሌላ ምስጋና ይሆናል ይሆናል አንዱ ሳይልቅ ሌላ ምስጋና ይሆናል አሜን ስለ ወንድምስ እንት የእናቱ ይሆናል አሜን የአባቱ ሳይልቅ የአባቱ ይሆናል አሜን የእናቱ ሳይልቅ የወንድሙ ይሆናል አሜን እስኪ አንተ ሌላ ምስጋና ሌላ ምስጋና ሌላ ምስጋና ሌላ ምስጋና ሌላ ድግስ ሌላ ድግስ ሌላ ሰርግ ሌላ ሰርግ ሌላ የምስራች ሌላ የምስራች አንደኛ ድንኳን ሳይነቀል ሌላ ምስጋና ይሆንልሃል ምንድነው ካላችሁ የካሳ ግዜ ይሆናል አሜን ከዚህ ወር በኋላ ሀዘን አይደገም አይቸከም ከዛሬ አይደገም አይቸከም ለብሶ አይደገም አይቸከም አይደገም አሜን እሰና አይደገም እሰና አይቸከም ማጃሊ ቫካቴና ሎቫ አሜን አይደገም ባጠገቡ ላለው ሰው ልብሱን ያዘና ወስታች ዝቅ አድርጎ አትቸኩል በለው አትቸኩል በለው እግዚአብሔር እንዳትቀድም በለው እንዳትቀድም እየሰማችሁ ነው ወይ እግዚአብሔር እንዳትቀድም እግዚአብሔር እንዳትቀድም ይሄን ሳምንት ታገስ ይሄን ሳምንት ታገስ ይሄን 15 ቀን ታገስ ይሄን 15 ቀን ታገስ እቺን ወር ብቻ ታገስ እቺን ወር ብቻ ታገስ አሁን እግዚአብሔር ለስራ ይነሳል አሁን እግዚአብሔር ለስራ አሁን እግዚአብሔር ይፈርድልሃል አሁን እግዚአብሔር የሚሞተው ይሞታል የሚሞተው የሚመታ ይመታል የሚመታ ይመታል ክፋት ይመታል ክፋት ይመታል ስለዚህ ከፊታችሁ ያለው ወር የምስጋና ወር ይሆናል ይሆናል የደስታ ወር ይሆናል አሜን የስኬት ወር ይሆናል ይሆናል አራዋይ ተገለበጠ ተከለበጠ የፈራው አይወርሰኝ አይወርሰኝም አይወርሰኝም አሜን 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 እሱ እንደፈለገ ይሁን እሱ እንደፈለገ ይሁን ከፈለገ ይመካከር ከፈለገ ያውራ ከፈለገ የትም ቦታ ይሂድ ካንተ ጋር አንድ ጉዳይ ይተበቃል አንተ ዝም ብለህ ታገስ አንተ ዝም ብለህ ቁጭ በል አንተ ዝም ብለህ ክፉ አታደርግ ወደ ክስም እንዳትሄድ መዝገብ እንዳትይዝ ጦርም እንዳትገዛ እግዚአብሔር በአስር ቀን ውስጥ ለውጥ ያመጣል አሜን አሜን አላችሁኝ አለን ዘርጋጅ ወዲህ አላችሁኝ አዎ በጌታ እጅንም ልብን ዘርጋ ወርዚ ማካቴሌ ፕራዲያናሞስ አሜን ቀጥሎ ቀን ቀጥሮ ላስይዛችሁ አሜን የመጀመሪያ እኔ የማመልከው አምላክ እግዚአብሔር አሁን ካለበት ህይወት ያወጣል አሜን እኔ የማመልከው አምላክ እግዚአብሔር አሳልፎ አይሰጠም አሜን ሁለተኛ ነገር በ10 ቀን ውስጥ አሜን ስንት ቀን እስያን አንድ በሉ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር ስላንተ ጌታ መንግስትን ምድርን ያናውጣል አሜን አይዛብን ከተማ ያናውጣል አሜን እግዚአብሔር ስላንቺ ይነሳል ይነሳል እግዚአብሔር ስላንተ ይነሳል ይነሳል የፈራው አይወርሰም አይወርሰኝም የታላቁን የጠንካራው የአከጠፈ ምክር አፍርሻለሁ አሜን አረ ምክሩን አፍርሻለሁ ፈረሰ አፍርሻለሁ አሜን አሜን ቁጭ ወለስ እዚህም ላይ እንዲያርግ እንደዚህ ጎታ እንዲያርግ ከኔ ከኋላ በኩል የሚሰበሰብ የትኛውም ስብሰባ ወደ ጉባኤ ዙረስ ቃሉ ሲያምብልኝ ጌታ እግዚአብሔር እንዲህ ይላል ይህ ምክር አይጸናም አይሆንም ምን አልከ ይህ ምክር አይጸናም አይሆንም ቃሉና ምላው አንተ ጽፈህ ቃሉን የሚለው ምን ይላል ይህ ምክር አይሰራም አይሆንም እስቲ ንገራቾ ከናንተ ከኋላ በኩል ያለው ስብሰባ ይበተናል ከናንተ ከኋላ በኩል ያለው ስብሰባ ይበተናል አሁን ስሙኝ አይሰበሰቡም አይደለም አይመካከሩም አይደለም አይሰበሰቡም አይደለም ይመካከራሉ ባንተ ላይ ግን አይሆንም በቤት ላይ ግን አይሆንም በልጆች ላይ ግን አይሆንም እስቲ እንዲያርግና አይሆንም በለኛ ድገምና አይሆንም በለኛ ስማይ እናጥፋው ይያሉ እንግደለው ይያሉ የሱን ነገር እንበትናለን ይያሉ የሷን ነገር እናጠፋለን ይያሉ በየቦታው የሚሰበሰቡ ሰዎች አሉ እቤት ውስጥ የሚሰበሰቡ ሰዎች አሉ እግዚአብሔር አምላክን ዛሬ እንደዚህ ለኛል በአንድ መንገድ ይመጣሉ በሰባት መንገድ ይበተናሉ ወይኔ አዲስ አበባ ጩና አሜን በለኛ
አጠገብ ያለውን ከፋርግና ምክራቸው በለውስቲ ድገምና ምክራቸው በለውስቲ ባንተ ላይ በለውስቲ አይሰራም በለው አይጸናም በለው ቁጭ በሉና ዘርጉልኝ እጆቻችሁ እንደዚህ ቁጭ በሉና ዘርጉ እንደዚህ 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 ዘርጉ እጆቻችሁ ዘርጉ እጆቻችሁ እንደዚህ እስቲ ከዚህ በኋላ በለው የትኛውም አይነት የጣላት ምክር በህይወቴ ላይ በኖሮዬ ላይ ከዛሬ ቀን በኋላ አይጻናም በለኛ ልጸልይላችሁ ተቀበላላችሁ እናንተ ዝይ ያላችሁ ሰፈር ላይ ያለው ምክር ፈረሰ በህይወታችሁ ላይ የወጣ አዋጅ ተገለበጠ በጤናችሁ ላይ የወጣ አዋጅ ተገለበጠ እንግደለው የሚለው አዋጅ ተገለበጠ እናጥፋው የሚለው አዋጅ ተገለበጠ እስማኝ አላችሁ ብዙ ሰዎች እዚህ ጋር ቀባት ያላችሁ አቅም ያላችሁ ብርታት ያላችሁ ግን ጣላት በተለያየ አይነት መንገድ በወሬ በሐሜት ነገራችሁን ለሚያዝ የሚሰራባችሁ ሰዎች እግዚአብሔር አምላክ ዛሬ እንደዚህ ብሎኛል እናንተ ከዚህ ቸርሳት ተወጡ ሰፈር ላይ ያለው አዋጅ ፈርሷል ወይኔ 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 ዘርጋና እንዲበስቲ ከዚህ በኋላ በለኝ ድገም ከዚህ በኋላ በለኝ የትኛውም ምክር በኔ ላይ አይሰራም የአኬጦፌል ምክር ማለት የአኬጦፌል ምክር ማለት ልጅን በአባት ላይ የሚያስነሳ ምክር ልጅን በማለይ በአባት ላይ የሚያስነሳ ምክር ክፉ ምክር የሚገርመው ዳዊትን በብዙ አይነት ሁኔታ እንዲጨነቅ ያደረገ ምክር በብዙ አይነት ሁኔታ ስፈር ለቆ አከባቢ ለቆ እንዲጠፋ ያደረገ ምክር የማን የአኬጦፌል ምክር አሁን እዚህ ሰው እዚህ ብዙ ሰዎች አላችሁ ጣላት ከጀርባ በተለያየ አይነት መንገድ የሚመክርባችሁ እናጥፋው እንግደለው ሀገር ለቆ ይጠፋል መንደር ለቆ ይጠፋል እያሉ ቆይ ስሙኝ ከጀርባ ጣላት የሚመክረው ምክር አለ የሚገርመው ቃሉ እንደዚህ ይላል አቤሴሎም በዳዊት ላይ ተነስተዋል አኬጦፌል በማን ላይ ተነስተዋል በዳዊት ላይ ተነስተዋል የሚገርመው ቃል በቃል አኬጦፌል ገብቶ ራሱን አንቆ ምን አለ ገደለ አቤሴሎምስ እየሄደ ያለ ተንጠልጥሎ ምን አለ ሞተ ዘርጋጅን ዘርጋጅን ለናገርባችሁ አዲስ አበባ ለናገርባችሁ ከዚህ ጉባኤ ሳትወጡ የንተና ምክር ፈርሷል ወይኔ የንተና ምክር ፈርሷል በህይወት ላይ የወጣው ምክር ፈርሷል እንግደለው የሚል ምክር ፈርሷል ይበተን የሚል ምክር ፈርሷል ይዘጋ የሚል ምክር ፈርሷል አረጅን ዘርጋና አይሰራም አይጻናም በለኝ አሜን ايه ورك مالكو بفيت اغزابير اندي يادرغال يس فتانو اباب لواتان امين تماماونن چمر امين ينملي وي فتانم مالك فتانم مالك تمامم مالك تمامم مالك قدمو نغرين يهدنا ياطاممال لمثاله يسرحو نغر الله يلفاو غدي الله ياسقمتكو غدي الله يانن غدي ادغل بزو هونه بلا قدمد توستد فتنو نغرون كجي يمتال فتانو تماماو باب ለዛ ነው ሚዳማውያን ሲዘሩ አይመጡም ሲኮተኩቱ አይመጡም ሲያከማቹ ይመጡና አጨዳ ሰዓት ላይ መጥተው ይወስዱባቸዋል አሁን እዚህ ውስጥ ብዙ ሰዎች አሉ አባቴ ሲሰሩ የማይመጣ ሲለፉ የማይመጣ ግን ሊሰበስቡ ሲሉ መጥቶ ነገር የሚያጣመን መንፈስ ልጸልይላችሁ ልጸልይላችሁ ይሄ መንፈስ ከቤታችሁ ተገለበጠ እስ በዚህ ወር በዚህ በዚህ ወር ባህር ውስጥ ያለው ዘንዶን ጭምር ባህር ውስጥ ያለው ዘንዶ ጭምር የት ባህር ውስጥ ያለው ባይኔ ታያል አይታየም በእጅ ዳሰሳ አይታሰስም ባህር ውስጥ ያለው ባህር ውስጥ ነው ያለው እንዴ ብለ አውጀለ እሺ ከናንተ ጋር አብሮአችሁ እየበላ ከናንተ ጋር አብሮ እየበላ እየጠጣ እየጠጣ አንድ ቸርች አንድ ቸርች አንድ ድር አንድ ድር አንድ ማህበር አንድ ማህበር አንድ ቦታ አንድ ቦታ ከናንተ ጋር ይያለ ከናንተ ጋር ይያለ በስውር የሚጎዳ እጅ በስውር የሚጎዳ እጅ ለዛ እጅ ለዛ እጅ ስውር እጅ ስውር እጅ ይነሳል ይነሳል ልጸልይላችሁ ዘርጉጆቻችሁን ስሙኝ ኢየሱስ ጌታ ነው ስውር እጅ ሲላባቴ እንደዚህ የሚል ቃል መጣው ደውስጤ የሚገርመው ايه لايوسافط يتنساو طور هايل كيت اندمط ايتاوق زافو وتادر يهون ايتاوق التصافم جين يميغرمو اندزي يميل قالاله اغزيابيهرم يلال دبق طورن مناله اسنسا ياله زرغو جوتشاچو نصليلاچو بنانتنا نغروتشاچو ليابلاشو بتمكاكرو سووچ اجي لاي سوور اجي يوطاباچوال سوور سراويت اغزيابير ياسنسا سي جين زرغانا بني بلستي
بهيوت ايبلستي بطينا ايبلستي لما بلاشت كجربة هونو بمسهرو اجوش لاي زار ايبلستي اكزيابير املاك من اكزيابير راسو تبوك ورسن ساباتوان هاليلويا آمين ابراهامنا لوط يليال بس ابراهامنا لوط يليال من الكين ابراهامنا لوط يليال راسو اغزابر ابراهام اينك اينه ودي ماساي مدر غوتا يالو ما غوتا يالو اغزابر نو اغزابر نو انت بيتشا غوتا نو يالو انت بيتشا غوتا اسكو ماني زو وتا لوط ني زو وتا سي وتو لوتن باتو نبرو اونت نو ابراهام منم يلو يلو لوط منم يلو كوتو بولا اغزابر ابراهام باركو باركه يا ابراهيم بركات هي دمو لوط لوط عينو قلا عينو قلا ها عينو بلوط رنيا مكاكلنا بابراهيم رنياوچ مكاكل طف تفطر يلا غوداي رنيا يبال انجي يلوط راسو قلتوال اونت نو اندان سوچ بمنوري بيچاكو ينانته بي سلام تطبقوال امين انت بمنوري بيچا يبيتاچو سلام امين انت بمنوري بيچا امين يا شرطي سلام امين انت بمنوري بيتشا امين يا ايتوبيا سلام امين نو عندي عندان سوچ بيگباچون بايگباچو يس هاليلويا بس اولاتو بس بوشاتو بردوم بردوم بجاباتو بجاباتو انت بمنوري بشا بس بوشتا تبقال امي تلتي تبقال امي هاي تبقال امي سيدي اني يالله بس اني يالله بيني بدوس بيني بدوس بلي جوشيلاي بلي جوشيلاي بشرشيلاي بشرشيلاي بكتمالي بكتمالي بهجرلاي بهجرلاي متفونجري متفونجري اي هوني بس اي هوني اسي اي هونم بسانه اي هونم ايه جيتان يماقا وندمش فري اما بيونو انكو جيتان انچن بلونو يگرم لينگري اشي اكيد اوفر يفرال يفرال اكيد اوفر يتفرال ماچنو كداويت اسنور بيچا نو اونت نو كداويت وسليكو بادو هونيكو اونت نو سو سايون راسو راسو يسقال اونت نو اونت نو سمايدله اه تنكارو بيرتوم نغيغرو اكيدو يمياسفراو يهيغا واقيو اكيد اوفر الغبام انجم يا اكيد اوفر ميغر كله يصنعو كداويت غون سيون نو تونكلو انكو يتاوقو اونت نو كداويت كين زورس سويو بادو هوني اونت نو راسو نو ياطفو انكو غدله راسو كونو اونت نو راسو نو غدله راسو نو انكو غدله يلال قال بقى يسمعتشو نو اه اه يعني سمتشيجي يس امين سويو تونكوس لما يجي لايدلن داويت اسكاله درس تونكولو كله يسرا نبر كداويت سكسيلي نغيغرو ايسرا تونكولو ايسرا وروتو عاشنفم تناغرو ايسما بادو لزليلاچو واو بزي وري تاوقال امين بزي سامن تتاوقال امين على اسفلاغ سووچن جيتا كانتا يليوال امين على اسفلاغ سووچن جيتا كانتا يليوال امين انت يلي باتنم جيتا يليوال يليشال يا لجو اندي على باتو عند اللي جونكم بالون عند باريا بهو بيونم عند انت لوكاس ببيتي بنور ببيته بنور امين امين ايه سنتنو 3 ايه سنتنو 3 ايه سنتنو 3 ايه سنتنو 3 يا 10 كان قطرو تصطوال امين يا زاري 10 كان انغنياله امين مزغبو ودي مزغبت تملسوا امين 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 ابيك يا داوود من عليتو تملسه هيدنا بغوچو طبق طبق يسدمي طبق طبق عليتو يس هيدو يطبقه نبر اونت نو با 10 قرن غست نابال موته موته بغو يمانو يهونو يا داوود قدم ينابال نبل اونت نو اهو نابال موته موته اهو بغو يما هونه يا داوود هونه وانبرو يانته نو امين بوتو يانته نو امين
يا بيتي يانشينا آمين يا كتما يانتينا آمين سمونو نابال ميموت على آمين أرا ومبت ورشالش آمين أرا تورسالن آمين إنا من لهون ملكم سراسرا يس مزقب انداتلس يس بيتو اندين اندات ادرك آمين اكزابر وانانو يمتان آمين أنت وانات ونال آمين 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 نابال سادبال ونتنو داوتي زمرال زمرال اجنك فارجلين بمترشا yes كاسر كان بولا اندي هونال امين اندي ادس ارغ يعرف زمان امين يدستا زمان امين اسك زاري يالو ادمي اي كوتن كزي بولا منور تجمرال امين ساتن فرامات هونال امين اغلغل فرامات هونال امين اوروت فرامات هونال امين اكزابك انت غي هونال شي هونال ارا نغري اي بلاش اي بلاش ارا هيوتي اي بلاش اي بلاش ارا تاريخي يتغيرال يتغير ارا نغري يلوطا امين اسي هونال بسانين هونال لسو يماچال اكزابر يتشال دينكو يسوس دينك ادرغال دينكو يسوس دينك ادرغال